በ1980ዎቹ መጀመሪያ ላይ በአገሪቱ ታዋቂ ከነበሩ ተጫዋቾች መካከለ አንዱ ነው። አስመራና አዲስ አበባ ተመላልሶ ተጫውቷል። ኤርትራ ጫማና ኢትዮጵያ ብሔራዊ ቡድን ውስጥ ጎልተው ከታዩት መካከለ ይጠቀሳል። ከ21 አመታት በኋላ አዲስ አበባን ዳግም የረከተው ሰው ብዙ ተጫዋች ነው። ቺፖሊኒና 1980 ሴካፋ በእግር ኳስ ህይወቱ ጉልህ ስፍራ ነጋሽ ተክሊት የመጀመሪያውን ምት ለመምታት በዝግጅት ላይ ነው። ነጋሽ ግቧን እንደሚያስቆጥርም ተስፋ እናደርጋለን። ብራቮ ነጋሽ! ነጋሽ ደግሞ የመጀመሪያውን ግብ አስቆጥሯል። ተስፋችን ለምናል። ግሩም የኛ ልጆች! አዲስ አበባ ስመጣ ብዙ ጓደኞች አሉኝ፣ ብዙ ወዳጅም አለኝ። ያስራለሁ ወላጆች ቀደሚቹ ናቸው። አዲስ አበባ ስመጣ በጣም ደስ ብሎኛል። ጓደኞች አግኝቻለሁ፣ በጣም ተደስቻለሁ። አዲስ አበባ መምጣት ሳስብ መጀመሪያ ልዩ ስሜት ነበር፣ መምጣት ሳስብ። ከዛ በኋላ መጥቼ ደግሞ እዚህ አካባቢ የሚሉበት የነበረው ስለነበረ ብዙ ተቀያይሯል፣ ግን ያለ ትዝታው አለ። አዎ፣ ያኔ የኢትዮጵያ ብሔራዊ ቡድን ጥሩ ድርጅት ያለው ልጆቹም አሉ የሚባሉት ልጆች ሞራሉ በሴካፋ ስንጫወት ኢትዮጵያ ዋንጫ ተመላችበት ከ26 ዓመት በኋላ ስለነበረ ውጤቱ ደግሞ የመጣ ሲሄድ ፋይናል ስንደርስ ዋንጫ መብላቱ ለኢትዮጵያ ከ26 ዓመት በኋላ ዋንጫ ማግኘቷ ስለነበረ እኛም ታሪክ ለመስራት ህዝቡም ከፍተኛ ድጋፍ አድርገዋል። ሚዲያውም እንዳየኸው ምናልባት አሁን እኛ የምንከበርበት ጫገር ሄደን ዩሮፕን በለው አሜሪካም ሄደን ኢትዮጵያም ኤርትራን ስናገኝ የምንኮራበት ሰው እስካሁን ድረስ ትዝታ ውስጥ ያለው በጣም ይገርመኛል። እኔ ባለፈው አሜሪካ ሄጄ እዛ ዋሽንግተን ላይ ስካይ ላይን የሚባል አለ፣ በብዛት አበሾች አሉበት እና በጣም ትንንሾች ናቸው። ያኔ ይደርሳሉ ብለህ አታስብም። እዛ በእግሬ ሲሄድ መጥተው ነጋሽ ተክሊት እንዲያሉ ደርሳቸዋል እንዲ ላቸዋለ። አይ እኔ በህፃን ሆኜ ይከታተል ነበር፣ አባቴ ይዘኝ ይገባ ነበር እና እስካሁን ታስታውሳላችሁ ይላቸዋል። አዎ እንግዲህ በጣም ክብር አለን። ስለዚህ ከዚህ የበለጠ ክብር የለም። ያኔ ደግሞ ዋንጫ ስንበላ የነበረው ድባቡና የነበረው ደስታ በመንግስት ብሎ በህዝብ ብሎ ከዚህ ሌላ አብረን አስመራ ስንሄድ አስመራ የተደረገልን አቀባበል ይልይ ነበር። በዛ ሁሉ የአገልግሎት ዘመኔ እጅግ በጣም ራሴን እስከምችል ድረስ የተደሰትኩበትና ምንጊዜም ደግሞ ከህሊናዬ የማይጠፋኝ ደስታ ለራሴ መደሰት ብቻ ሳይሆን የኢትዮጵያ ህዝብ በስፖርት ያን ያህል ሲፈነድቅ ያየሁት ያለ። እንደምታስታውሰው በትክክል አሁን እርግጠኛ ሆኜ መናገር ባልችልም ኢቲቪ ከ15 ዓመት በላይ አገልግል ያለው ማየት ኳስን ማጣጣም ከጀመሩበት ጊዜ ጀምሮ በዛ ስራ ላይም ተሰማርቼ እስከምጨርስ ነው። በሀገራችን ስፖርት የመጨረሻው ደስታዬ ያን
እድለኛ ነበር ማለት ይችላል። ከብዙዎቹ የሀገራችን ፉትቦል ተጫዋቾችም ሆኑ ካትሌቶች ጋር ከሁሉም ስፖርት ተጫዋቾች ጋር አላውቅም ብቻ በጣም በቅርብ ይቀራረብ ነበር። በዛ ሁኔታ እርግጠኛ ሆኜ ባህሪውን ጠንቅቄ ለማወቅ ነው አይ ነጋሽ መታል ሪፖርት አድርገን እዛ ላይ ተናገርን መሰለኝ። የመጀመሪያው ፔናልቲ ነጋሽ ነው የሚመታው ነጋሽ እንደሚያገባ እርግጠኛ ነኝ ሆኜ ብዬ ተናግሬ ያለው እና እስከዚህ ድረስ የጠብ እንትን ያለ ነበር እምነት ነበር በጣም እምነት ነበር። በአጋጣሚ ከልጅነታችን ጀምሮ 1977 ጀምሮ እሱ ኤርትራ ጫማሽኔሬ ነው። እኔ ከአዲስ መጣ በጣም ቀጭኔ ነበረው ያው ቁጥር ስሙ ሶማሌ ልጅ ነበር አስማራ እና ተለውጣ ለፍቶስ ሁላችንም ተቀየረናል። ስለዚህ ፊቱ ላይ ደህና ነው የሚታየው ከጸጉር በስተቀር እና ከምን ይነሳል መሰለህ ከቡድን መሪ ካሰልጣኝ ተጫዋቾች ላይ ፍቅር ነበር። አብረን ነው የምናመሸው በሙሉ 18 20 ተጫዋች ካሰልጣኛችን ጋር ሳይጠጣም ሁለት ሰዓት ማታ ሲሆን ደመላይ ፍየሉ ደመላይ ፍየሉ ሰንበን የሚሄደው ወደ ተጋጋሪ አክያም ቢት ይሄዳል ለማንኛውም እዚህ ለሰለ ይሄዳል በዙር እኔ ማከተማኝ የጥበቀ ግንኙነት ነበር ኳስ ጨዋታ ፍቅር ይፈልጋል ከችሎታ በላይ ፍቅር ፍቅራችን ጥሩ ነበረ። ካሰጠኛችን ከብዙ ልጆቻችን ላይ የሰጠመን እንትን ነበረ። ስለዚህ እኛ ስንገባ መቼ እናገባለን እንጂ ይግባ ብለን ብለን አንመስለኝ። ስለዚህ የቲም ውስጥም ጠንካራ ነበር። ይሄ ነው ጥንካሬያቸው ዲሲፕሊን ነበር በጣም እኛ የኢትዮጵያ ብሔራዊ ቡድን ሆነን አስመራ ተመልሰን ዘግይተን ትሬኒንግ ከመጣን አሰልጣኙ አይደለም የሚናገሩ ልጆቹ ናቸው። ስለዚህ እስኪ አስታውሳቸው እነዛ ታላላቅ ተጫዋቾች ፋጣማ ውስጥ አንዱ ከጎን አለ እሺ እነ ጎለፋይ ገብረ ሚካኤል ወለ ማርያ ካርካሳ ራሱን ካርካሳ በጣም የሚታወቀው መሳለኝ አለ ኢዮብ ድባታ እና ሀብቴ አንበሳ ራሱ ግዛቸው ግዛቸው ማንም አይረሳው አዲስ አበባ ሰው ግዛቸውን አይረሳም እነ ቀናቲ ግዛይ እናምን ሁላችንም ጥሩ እንትን ነው የነበረው። ዲሲፕሊን አንዱ ካጠፋ ተጫዋቹ ነው የሚቀጣው አሰልጣኙ አይደለም። ማጥፋት ደግሞ ብሎ ነው እንኳን ትሬኒንግ ልትጋር ዘግይተህ መምጣት ነበር። ጓደኛ ከኳስ ተጫዋች ውጭ ለማድረግ በጣም ልድ ነው ኤርትራ ጫማ ውስጥ ከባድ ነው። እና አስመራም ያልሽ ትንሿ ከተማ ኮሚሽናት የሚባለው እዛ አካባቢ ነው የሚያመሸው። ትልቅ ቡና ቤት አለ ጋራጅ እንለው ነበር እንደዚህ ስቱዲዮ ያክል እና እዛ ነው ሁሉ ሰው የሚያመሸው። እና ልክ እንደ ጋሽ ያሉ ትበታትናለች የኤርትራ ጫማ የውጤት ሚስጥር ጥቅም ሌላ ምን ነው 3000 ብር ነበረ በጀቱ በአመት በአመት 3000 ብር ነበረ በጀቱ። ፍቅር ነበረ ዲሲፕሊን ነበረ። አርፍደን ከመጣ እኔ የማረሳው እንዳለ ጅቡቲ ልንሄድ እዚህ ጋ አዲስ አበባና ኤርትራ ስንጫወት በድብድብ አለቀ ጨዋታ። ከዛ በኋላ የተመረጡ ናሽናልቲ በሙሉ ተቀነሱ። በመንግስት ደረጃ ውሳኔ የተወሰነው በቃ እነዚህ መቀነሳል። እኔ ብቻ ቀረው መጨረሻ ነበርኩ። እኔም ልክ እንደ ነገ ሊሄዱ ዛሬ ተሰናበትኩ። እኔም በቃ ከነሱ መቅረት የለበትም ተብሎ ተሰናበትኩ ሄድኩና አጋጣሚ የስዋዚላንድ ለመሄድ የክለብ ቻምፒዮን አፍሪካ ክለብ ቻምፒዮንስ ኮምፒቲሽን ነበር። እዛ ለመሄድ ስናርግ ቤቴ ገባው በማግስት መጥቼ አየኋቸው። አምባሳደር ሆቴል ነበሩ። እዛ ላይ ማታ ሻምፓኝ ዘግባ ተብዬ ልክ ስገባ እኔ እንቅልፍ ወሰደኝ። አርፍጄ ስገባ ግብረ ሚካኤል ነው የሚባል የኛ ካፕቴን በጣም ጎበዝ፣ በጣም ዲሲፕሊን፣ በጣም ጠንካራ ነው። ከዚህ በኋላ አርፍደ ከመጣ ይህ ዲዛይን አሽራንት ተመለሳል። አሰልጣኝ እኮ አለኩ እና ነጋሽ እንዳለው ተጫዋቹ ራሱ ነው የሚቀጣ፣ ራሱ ነው የሚቆጣ። እና ወደ ነጋሽ ከመጣ ነጋሽ ትልቁ ድፍረት ኳሊቲ ደፋር ነው።
ደፋር ነው ሜዳው ህዝቡ እንደሚያቀው ደፋር ነው ትሬኒንግ የተባለው ትሬኒንግ ወደ ሳይሆን ሳይወድ ይሰራል ምክንያቱም ምንድነው ሁላችንም ማለት ነው እንዳልክ የሚቆጣጠር አልሰልጣኝ በላይ ተጫዋች ነውና ደፋር ነው ጎበዝ ሄደር ነው ጎበዝ ሽተር ነው ታክል ይወርዳል ድሪብል ያደርጋል ያስተባብራል ብዙ ጊዜ እኔ አተኩሬ እከታተለዋለሁ አንዳንዴ እንደው አግሬሲቭ ሲሆን ይሄ ልጅ ምን ማለት ነው ምናምን እያልኩ እንትላለሁ ግን የጨዋታው እንቅስቃሴ ሂደት በግድ ያንን እንዲያደርግ ያደርጋልና ብዙ ጊዜ በዛ ሂደት ሰክሰስፉል ይሆናል ሰክሰስፉል ይሆናል ሲል ግን በረብሻ በምን አይደለም ፉትቦል እንደምታውቀው ሩጫ ነው ጉልበት ነው ከቴክኒካል እንትኑ ኢኳል እና በዛ ተጠቅሞ ብዙ ጊዜ ሰክሰስፉል ይሆናል ውጤቱ ቅድም እንደነገርኩ ፔናልቲ በሚመታበት ጊዜ እንደሌሎቹ ተጫዋቾች አይረበሽም አይጨነቅም ራሱን አያስጨንቅም እና ኢሹር በቃ ያንን ግብ እንደሚያገባ ከዛ ብዙ ጊዜ አይቻለሁ ብዙ ጊዜ ተከታተየዋለሁ እና ደፋር መሆኑ ለ ብቁነቱ ለተሰላፊነቱ በጣም ከፍተኛ አስተዋጽኦ አድርጓል ሌላው ተስፋ የመቁረጥ ሁኔታም አታይበት እስከ መጨረሻው ደቂቃ ድረስ ብዙዎቹ አሁን ሁለት ግብ ምናምን ከተቆጠረ በኋላ የሚጫወቱበት ቲምም ሆነ ናሽናል ቲም ላይ አንገት የመድፋት የማዘን የመተከዝ ነገር ታነብባቸዋል እሱ ላይ ይሄንን ነገር አታይም እየሳቀ ሊያውም እየሳቀ ጓደኞቹንም እየገፋፋና እንትን እንደመሳደብም እንደመቆጣትም እያደረገው እስከ መጨረሻው ደቂቃ ድረስ ይሄዳል ያንን ብዙ ጊዜ አይበት ነው ያ ደግሞ ለአንድ ተጫዋች ትልቁ ኳሊቲ ነው እና ይዛ አይነት ተፈጥሮ የነበረው ነው ሊገርም ለኢትዮጵያ ብሔራዊ ቡድን ስመረጥ መጀመሪያ አለልክና ለሳሬ እንዳነሳው ታምርጥና አዲስ አበባ ውስጥ የሚጫወት ግዛቸውን ያስነሳው ጠቡ ብዙ ብጥብጥ ነበረ ከዛ ኢትዮጵያ ብሔራዊ ቡድን የተመረጠ 4-5 ተጫዋቾች ነበርም ከዲስፕሊን ውጭ ስለነበር ነው እንደ ቅጣት አይነት ነው መሰለኝ ከብሔራዊ ቀመ ተደረገ ከዛ ክረምት ላይ አንድ ምዝናናበት ቦታ ያለ እዛ ምዝናናበት ቦታ ድሮ ብላክ ኤንድ ዋይት 14 ኢንች ነው ምናምን እንደዛ ጸጋ ለኢትዮጵያ ብሔራዊ ቡድን የተመረጠ ተጫዋቾች ነበር እዛ ሰሞኑን ጓደኞቼ ቅዳሜ ሲሄድ ስማ ሄድኩኝ ሰኞ መሄድ ነው ቅዳሜ ነበረ የተናገረ አስታውሳለሁ ከዛ ስንመጣ ልዩነት ነበረ የአዲስ አበባ ክለቦች የሚያደርጉት ትሬኒንግ እና አስመራ ላይ የሚሰራው ትሬኒንግ ልዩነት ነበረ ምንድን ነው ልዩነት ልዩነቱ አዲስ አበባ ላይ በየቀኑ ይሰራል ካምፕ ናቸው ያኔ ካምፕ ጀምሮ ኤልፋን የጀመረው ካምፕ ካምፕ ናቸው እኛ ግን ከቤት ነው ስኛ ታደርጋለህ መሰት በለን ይችላል መሰት የስራ ስላለ ነው እዛ መሰንት ኢትዮጵያ ስመጣ ትሬኒንጉ በየቆመ በቀድመ ኢትዮጵያ ብሔራዊ ቡድን መመረጥ ማለት ያለ ትልቅ ክብር ማለት ሚኒስትር ተሸፉ ማለት ነገር ወን ክለብነት ትጫወተው ደግሞ የኢትዮጵያ ብሔራዊ ቡድን ተጫዋች ከሆንክ የምታገኘው ክብር አለ ከተማ ውስጥ ቢሮ ውስጥ አየር መንገድ ስትሄድ አሁን በብዛት እኛ ኢትዮጵያ ብሔራዊ ቡድን አስመራ ስንመለስ በኢኮኖሚ ክላስ ነው የሚቆረጠው ቲኬቱ በብዛት ግን የምንሄደው ፈርስት ክላስ ስለዚህ ክብር ነበረው የሰው ልጅ ደግሞ በብር አይደለም የሚኖረው በክብር ነው የሚኖረው ብር ክብር አይገዛም የኢትዮጵያ አሁን የኢትዮጵያ ህዝብ በየመንገዱ ሲያገኝ ክብር ሲሰጥ ከዛ በላይ አለ ታስባለህ ከዛ በላይ ሀብት አለ ብለህ ታስባለህ ስለዚህ ይሄን አይነት እንትን ነበረው ማለት ነው አዎ አሁን በረኞቹ ተካፈና ደሳለኝ ንጉሰ ወልዳ ማለት ነበር ማንንም ነው የምታሰልፈው ማንንም ነው የምታስቀረው ይባላል ትሬኒንግ ሶሩ ስታያቸው ከኛ በፊትም ደና ናሽናል ቲም ነበር መጥፋት ምናምን ስለነበረበት ውጤቱ ላይ እንትን ያረጋል በኋላ ግን እና
ተካበ ዳኛቸው ጌታ ገብረመድህን ሚሊዮን ምናምን ሲሆን ማታ ይቅርታ ይደረግልኝ ከዛ የብሄራዊ ቡድን ጥቅሙና ኃላፊነት ተሰምቷቸው ቤት መስራት መኪና መግዛት ምናምን ጀመሩ። ስለዚህ ከዚህ የብሄራዊ ቡድን እንትን ከሁኔታ ላይ ሰማቸው ነበር። ትንሽ ዲሲፕሊን ይጎል ነበረ። አንዳንድ ተጫዋቾች ሬሳ ቤት ይሄዳሉ። እኛ በደበርንበት ጊዜ ግን እየተለወጠ መጣ። መሬት ይሰጣቸዋል፣ ቤት ይሰራሉ፣ መኪና ይዛሉ፣ ብዙ ጊዜ ያወጡ። ስለዚህ አሁን ክብር እየተገኘበት መጣ፣ ንብረት እያፈሩ መጡ። ስለዚህ ብሄራዊ ቡድን ቀጥ አድርጎ መያዝ ነው። እነ ገብረመድህን እና ዛኛቸው እነ ሙሉጌታ ሙሉ ዛም ብሎ ተካበ በነበሩበት ጊዜ አስራት አትወጣም፣ አሰልጣኝ ምንም አይልም፣ አትወጣም። እርስ በራሳችን አብረን እንውላለን፣ አብረን እናመሻለን፣ እንጫወታለን፣ ለጨዋታው ታወራለህ። ስለዚህ ይህን ያክል ስለነበረው ኢትዮጵያ ብሄራዊ ቡድን ስብስቡ ከኛ በፊት ሲኒየር የነበሩት ተጫዋቾች የእነሱም አስተዋጽኦ አለበት እያልኩ ነው።